አካውንት እንደ ዲፎልት የተቀመጠው ሪሴት አካውንት ሎካውት ካውንተር አስተላል ይሄ ደግሞ ሪሴት አካውንት ሎካውት ካውንተር አካውንት ሎካውት ካውንተር ሴት ማድረግ ነው እዚህ ላይ የተቀመጠ አክቲቭ አይደለም ግን የሴት ስናደርግ ካውንተር አውቶማቲካሊ ኦኬ ካለበት ሰዓት ጀምሮ ምን ማድረግ አለበት ካውንት ማድረግ አለበት ዘን ያንን አይተን ጠብቀን ያቀርባል ማለት ነው ያንን እንደያደርግ ነው ከዛ ቀጥሎ ሎካል ፖሊሲ በሚለው ላይ እኔ ያካውንት ከዚህ አልፈን ሎካል ፖሊሲ የሚለው እንደዚህ እኔ ኦዲት ፖሊሲ የሚላለ ኦዲት ፖሊሲስ ምንድን ነው የሚሰጠን ምንድን ነው ኦዲት የሚያደርግልን የሚለው ኦዲት የሚባል ነገር ከዚህ ከጎን ስታዩ ሎ ኦዲት ነው ይሄ ፓርት ስታዩ ሎ ኦዲት ይላል ኦዲትን አክቲቬት ካላደረግ ነው ኦዲት አያደርግልንም ለዛ ነው ሎካል ሴኩሪቲ ሴቲንግ እና ኦዲት ዚዝ አቴምፕት ይላል ሰክሰስ እና ፌለር አሁን እዚህ ላይ ሰክሰስን ወይም ፌለርን ወይም ከሁለቱ አንዱ ሰክሰስ እና ፌለርን ሁለቱንም ወይም ከሁለቱ አንዱ ለቲክ እንዳደረግ ሁለቱንም ፓራራል እንዲያሳየን ከፈለግ ሁለቱንም ምን ያደርግልናል ያመጣልና ያሳየናል ማለት ነው አቴምፕቶች አቴምፕትስ ሙከራዎች ማለት ነው ስለዚህ ኦዲት አድርግልን ካለው በሰጠነው ነገር ያመጣልናል ማለት ነው ኦዲት አካውንት ኢቨንት ብንፈልግ እንደዚሁ